ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ቤተሰቦቻችን፣ ጓሳ ላይ የነበረን ቆይታ ሁለተኛው ክፍል በዚህ መልኩ ጀምሯል። የተወሰነች ትኖራለች፣ እሷን ለመቋጫነት እንጠቀማለን። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ስለምታበረታቱኝ አይዞ በርታ፣ በሀሳብ አስተያየት ስለምትሰጡኝ ከልብ አመሰግናለሁ። ሀገራችንንም ሰላም የምትሆንበት 2014 የሰላም እንዲሆንልን መልካሙ ነገር ከአንደበታችን እናውጣ ማለት ነው። ከልብ ነው የማመሰግነው። ስለዚህ ቆይታችን ይቀጥላል። ለተወሰነች ጊዜ አብራችሁን ስለነበራችሁ ከልብ አመሰግናለሁ። መንዝ መሀል ሜዳ የሚገኘውን ጥብቅ ስፍራ የቱሪስት መዳረሻ ነው። መታችሁ እንደምታዩት ተስፋ አደርጋለሁ። ይህን መልክዓ ምድር በጣም ቅርብ ነው፣ 282 ኪሎ ሜትር ከአዲስ አበባ ማለት ነው። በጣም ቀላል ነው። መንገዱ ትንሽ ስለሚያጉላላ ነው እንጂ ቅርብ ነው። እሱም እንደሚስተካከል ተስፋ አደርጋለሁ። ሀገራችን ሰላም ትሁን። ከልብ ነው የማመሰግነው። አሁን ቀጥታ የምወስዳችሁ ወደ ጉብኝታችን ይሆናል ማለት ነው። እግረ መንገዳችን እንግዲህ ሰፋ ብሎ 2014ን በዚህ መልኩ ጀምሯል ማለት ነው። ሀገራችንን ሰላም ያደርግልን። አዎ የሀገራችን ጉዳይ እውነት እንደዚህ ቆመን መታየታችን አይደለም። ብዙ መስዋዕት እየሆኑ በእነሱ አማካኝነት የሆኛ እየተንቀሳቀስን ነው። ስለዚህ ለእነሱም ላለፉትም ህይወታቸውን በገነት ያኖርልን። ቆስለው የነበሩትንም እንግዲህ ቁስላቸውን ፈጣሪ ቁስላቸውን የውሻ ቁስል ያደርግላቸው ነው የሚባለው። ቶሎ እንዲፈወሱ ያደርግላቸው። ሌላ ምንም አይባልም። ምህረቱን ይስጠን ፈጣሪ። ከልብ ነው የማመሰግነው። አሁን ቀጥታ ወደ ጉዞአችን እንቀጥላለን ማለት ነው። በነገራችን ላይ አየሩ ነ እንደ ዝፏ ብዬ ምናምን ነገር ጋቢ በጣም ነው ሀገረኛ የምወደው ለዛ ነው። አየርም ንፋስም አለ። አውቄም ነው ደግሞ የለበስኩት። ሌሎች አይነት አለባበሶችም አሉ። እኔ ዝም ብዬ ነው አንዱ ነው አካባቢያችን አለባበስ አይነት ነው የለበስኩት። ስለዚህ እንቀጥል፣ አብራችን ቆዩ። እንግዲህ አለን። እሺ፣ ያው እንግዲህ ጀምረናል ጉዞአችን። እናቀጥል። ያው ሸከፍ አድርገን ስንቃችንን በዚህ መልኩ እንደተቀጠለ ነው ማለት ነው። ጉዞአችን አልተቋጨም። እሺ፣ እናንተም ጉብኝታችሁን እየቀጠላችሁ። በነገራችን ላይ መንገድ እየመረጥን ምናምን ነው። ያው መሀል ላይ ገብተን ስለሆነ ቤት እንደምንወጣ ራሱ አንዱ አስቸጋሪ አንዱ ፈተና ነው ማለት ነው። የእግረ መንገዳችን እስኪ በነገራችን ላይ ይሄ ፊት ለፊት የምታዩት ነገር አለ አይደል? እሱ ምን ይባላል? እስኪ የሚያውቅ ይሄ ቅጠሉ ማለት ነው። እኔ ቅጠሉ ልበል መልሱን ላለመናገር ማለት ነው። ይሄ ፊት ለፊት የምታዩት ምን ይባላል? ያው እንደምታዩት ይዞት ያለው ነው እየጠየኳቸው ያለሁት። ስለዚህ ይሄ ቅጠል በነገራችን ላይ ፍንጭ ልስጣችሁ፣ ለዋሽንትነት አይደል እኮ ለዋሽንትነት ይጠቀማል። አዎ ለጥበቃ በክረምት ወቅት ነው በአብዛኛው እንትን ዜማ ያወጡበታል እያለ ነው። እና ይሄን ይመስላል ምን ይባላል እያልኳቸው ነው መልሶ ማለት ነው። እና ጉዞአችን ነው። አቤት እድገም ውስጡ ይቦረቦርና ግንዱ በኋላ አሁን ግንድ ነው ውስጡ ይቦረቦርና ቀፎ ነው የሚሆን። አሁን ሲያረጅ የቅጠሉን ይገፍና ውስጡ ባዶ ይሆናል፣ ቀፎ ይሆናል። ለዛ የሙዚቃ መሳሪያ መጫወቻ ይሆናል። በትክክል ባህላዊ ሙዚቃ መሳሪያ መጫወቻ ይሆናል እያለ ነው። ትክክል ነው። ግንዱ ይቦረቦራል እያለ ነው። ስለዚህ መልሱን እናንተ ሞክሩ ማለት ነው። እሺ፣ አዎ ይወጣለት የበሰለ አለ እያለኝ ነው። ይኸው እየሄድኩኝ ነው። ይኸውና ራሱን ጥሎ አግኝተነዋል። በነገራችን ላይ ተቆርጦ ነው መሬት ላይ በስብሶ ነው ያገኘ ነው። እኛ ቆርጠ ነው አይደለም፣ ለማሳየት ነው የተጠቀም ነው። እያጠፋን አይደለም በዚህ አጋጣሚ ማለት ነው። ይኸው እንደምታዩት ይኸው በስብሶ ወድቆ አግኝተነው ነው። ይሄ አሁን ድምጽ ያወጣል። በጣም ደስ የሚል ድምጽ ነው ያለው በነገራችን ላይ። እና እነዚህ ነገሮች የሚገኙት በመንዝ ጓሳ ውስጥ ጥብቅ
የቱሪስት መዳረሻ ውስጥ ነው ማለት ነው። በነገራችን ላይ ማለት ነው አንድ ነገር ልንገራችሁ፣ በዚህ ስልክ ለመቅረጽ ራሱ እንትን ከግንዛቤ እጥረት ይሆናል። ይህ አጋጣሚ ለበዓል ምናምን ወደ ክፍለ ሀገር ወደዚህ የመጣሁት እና እግረ መንገዴን ስመጣ ቢያንስ የሆነ ማስታወሻ በፎቶም ሆነ አጭር ያለ ቀን አድርገውና እንትን ያለ አጭር ያለ ነገር ሊያዝ ብዬ በተንቀሳቃሽ ምስል መጣሁኝ። ግን ስመጣ ምንድን ነው አይቻልም ምናምን የሚባል ነገር ነው እንትን ያሉ ማለት ነው አግኝተውን፣ ለምን አይቻልም፣ ምን ችግር አለ፣ የምናሳውቀው እንደዚህ የተደራጀ ለፊልም ወይም ለትላልቅ ነገሮች አይደለም እንትን ያሉ። ቢሆንም እንደዚህ በሀሳብ መግፋት ሳይኖርባችሁ ግንዛቤ ሰጥታችሁ እንድሰሩ ብታደርጉ ይሻላል ምናምን ብለናቸው ቅር ብሏቸው በቃ ዝም ብለው ተቆጥተው ነው የሄዱት። ግን ያው እኛም በዚሁ ይችን ታክል ቪዲዮ እያስቀረን ነው ማለት ነው። ግን ይሄ ነገር መሆን የለበትም። የሚመለከተው አካል በአግባቡ እንደውም እንዲመጡ እንደዚህ አይደለም እንደዚህ የሚያበረታታ ነገር ተገኝቶ እነዚህ መደገፍ አለበት እንጂ እንደዚህ አይነት ተቃውሞ መኖር የለበትም። ያው በቻልነው መጠን ለማስረዳት ሞክረናል፣ ግን ቅሬታ ነበራቸው እነሱ። ያው ለጊዜው አሁን ይዘናል ማለት ነው በዚህ መልኩ። ስለዚህ እስኪ እንቀጥል። ይቀጥላል ጉዞ። አቆራረጠ።
እንዴት ነው? ውብ ነዋ። ውብ ነው፣ ውብ ነው። በጣም ነው የሚያምረው። እንግዲህ ለራሴ ቆርሶ ያሳንሱ እንዳትሉን እንጂ በጣም ደስ የሚል ነው። የምሬ ነው፣ የምሬ የምሬ የምሬ። ስለዚህ ይሄንን መልክዓ ምድር መጥቶ የማያይ በተፈጥሮ የማይደሰት ብቻ መሆን አለበት። ተፈጥሮን የማይወዳት ይሄ ሰው ሰራሽ አይደለም፣ ተፈጥሮ የለገሰችን። ቦታው ደግሞ ከአዲስ አበባ 282 አካባቢ ኪሎ ሜትር ሲሆን በጣም ቅርብ ነው፣ ምቹ ነው። መንዝ መሀል ሜዳ ጓሳ ጥብቅ ስፍራ ነው ማለት ነው። እንደምታዩት ይኸው ጓሳ ስሙም ከስያሜው ነው፣ ሌላ ታሪካዊ አመጣጥ አለው። እሱን ሌላ ጊዜ በስፋት ጠይቀን አጠያይቀን የምናውቀውን ጨምረን ከቀረም ነው እናጋራለን ማለት ነው። በጣም የሚያምር ነው። ቀጥለናል ጉዞአችንን።
እዛ ውሃ በደረሰን በና ትታጠባለ። እንፋስ ነበረ ሞቀ። Thank you.